ወራህመቱላሂ ወበረካቱ ውዶች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በጣም የምትወዱት ጠሪቅ እንትን ክሽና ዶሮ የተከተፈ ዶሮ ነው። ከዚህ ጋር እንትን አሰራር ነው ይዤላችሁ የመጣሁት። በጣም ነው የምትወዱት። ቆንጆ ነው፣ ሞክሩት። ያው ይሄ መጀመሪያ ላይ ምንም ነገር ሳንጠቀም ይህን ውሃውን መጠጥ እናደርገዋለን ማለት ነው። የጥብስ ኮሸሪ ነው የምንሰራው። ተመልካቾች እንደምትወዱ ተስፋ አደርጋለሁ። ጥብስ ኮሸሪ እንዴት አገኛችሁ? በጣም ምትወዱት ሞክሩ። ችን በዚህ መልኩ ሲሆን ምን እናደርጋለን? ሽንኩርት እናደርጋለን። እኔ ትንሽ ነው መጠቀም ፈልገው። ሽንኩርቱ በረጅምም መጠቀም ትችላላችሁ። ያው እኔ እንደ ፍላጎታችሁ ነው። በጣም ነው የሚጣፍጠው። ሞክሩት ተመልካቾች። ቀጠል ዘይት እናደርጋለን። እንደዚህ ከሆነ በኋላ ዘይት እናደርጋለን። ሲሆንልን ዘይት እንጨምራለን። ዘይት እንደዚህ እናደርግና እናቁላለዋለን ማለት ነው። ከዛ በመቀጠል ነጭ ሽንኩርት እናደርግበታለን። ትንሽ ቲማቲም ተጠላቅሎበት ነው። ከዛ አብሬ አቁላላቸዋለሁ ማለት ነው። እንደምታዩት ቆንጆ ጥብስ እንዴት ነው ምግብ ነው የሚወጣላችሁ? ሞክሩት። ያ በመቀጠል ደግሞ ቲማቲም እናደርጋለን ታቶቼ። ከዛ በደንብ አድርገን እናማስለውና ይቁላላል በደንብ አብረው ማለት ነው። አብረው ይቁላላሉ። በዚህ መልኩ አብራልተን ደርሰናል ማለት ነው። ከዛ በመቀጠል ጨው፣ ቅመማ ቅመሙ እንደዚህ እናደርጋለን ማለት ነው። ቀጠል መጆን ቶማት እናደርጋለን ተመልካቾች። እንደ ፍላጎታችን ማድረግ ስለዚህ እንደዚህ ደርሶልናል። እንደምታዩ በጣም ነው የሚያምረው። በጣም ትወዱት አላችሁ። ያሚ ምግብ ይሆናል። ያሚ ወይት ተቡሃ የናስ ጀርቡ ጅድን ወይት ትሉ ይሄው ድፍን ምስር ቀቅያለሁ። አጥልዬው ነው ነጭ ሩዝ ቀቅያለሁ። እዚህ አጥልና አብሬ እቀላቅላለሁ። መጨረሻ ቃሪያ ክትፍ አድርገን እንደዚህ እንጨምርበታለን ማለት ነው። ተመልካቾች ዋው! ያም በጣም የሚጣፍጥ ምግብ ነው። ሞክሩት፣ ጀርቡት። ውሃ ጠብ እያደረጋችሁ አቁላሉት ማለት ነው። እንደዚህ ዋይ ቶቼ ቀንሸዋለሁ። ሲጎው አሁን የቀቀልነውን ሩዝ ወደ ሁኔቱ አብረን እንቀላቀላለን ማለት ነው። ችን ያስቀረቡትም እላይ ላይ ጨምረና ትንለዋለው ማለት ነው። እንደምታዩ በጣም ትወዱታላችሁ። የምር ሞክሩት እንዴት እንደሚጣፍጥ።